ሰላም ጤና ይስጥልኝ ክብራትና ክብራን የሄልዝ ኤዱኬሽን ቻናል ቤተሰቦች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። እንግዲህ እንኳን ወደ ሄልዝ ኤዱኬሽን ቻናል በሰላም መጣችሁ። ሰላም ፍቅርና ጤና ይስጣችሁ እያልኩኝ እንግዲህ በቀጥታ ወደ ዛሬው ወደ ጤና መረጃ አልፋለሁ ማለት ነው። እንግዲህ የጤና መረጃን ከመጀመሬ በፊት ሁላችሁም ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ የዚህ ቻናል አባል ከሆናችሁ ይህን ቪዲዮ ላይክ በማድረግ ድጋፋችሁን አጋሩኝ ስል በአክብሮት እጠይቃችኋለሁ። እንግዲህ በዛሬው የጤና መረጃችን የምናየው ምንድን ነው? ምግብ ከበላን በኋላ ማድረግ የሌሉብን ጤናችንን የሚጎዱ 8 ወሳኝ ነገሮችን ወደ እናንተ የማደርስ ይሆናል ማለት ነው። እነዚህ ነገሮች እንግዲህ ምግብ ከበላን በኋላ ለብዙ ጊዜ የምናዘወትራቸው እና ጉዳታቸውን ባለማወቅ ሁሌም የምንተገብራቸው ድርጊቶች ናቸው ማለት ነው። እንግዲህ የተመጣጠነ ምግብ ከተመገቡ በኋላ በሰውነቶ ውስጥ አስፈላጊ የሆኑ ንጥረ ነገሮች ለምን እንደሌሉስ አስበው ያውቃሉ? ጤናማ አመጋገብ ቢኖርም እንግዲህ የድካም ስሜት እየተሰማዎት ከሆነ በአመጋገብ እቅዶ ውስጥ ስር የሰደደ የጤና ችግር ወይም ደግሞ ስህተት እንዳለ ማሰብ የተለመደ ነው። ግን ከምግብ በኋላ እንግዲህ የምታደርጓቸው ነገሮች ችግር አለባቸው ማለት ነው። ከመተኛት ጀምሮ እስከ ሲጃራ ማጨስ ድረስ ከምግብ በኋላ ብዙ ልማዶች በጊዜ ሂደት እናዳብራቸዋለን። እኛ የማናውቀው እነዚህ ነገሮች ምንም ጉዳት የሌላቸው የሚመስሉ ድርጊቶች የምግባችንን የአመጋገብ ሚዛን ሊያበላሹ እንደሚችሉ ማወቅ ያስፈልጋል ማለት ነው። እነዚህ ልማዶች እንግዲህ የሰውነቱን የአመጋገብ የመሳብ ዘዴን ያደናቅፋሉ። ታዲያ ደህና ምግብ ከበሉ በኋላ ወዲያውኑ ማድረግ መቆጠብ ያለበት 8 ዋና ዋና ወሳኝ ነገሮች አሉ ማለት ነው። አንደኛው እንግዲህ ምንድነው? ፍራፍሬዎችን ከመብላት መቆጠብ ያስፈልጋል ማለት ነው። በርካቶቻችን እንግዲህ ምግብ ከበላን በኋላ ፍራፍሬ መብላት በተለምዶ እጅግ በጣም ጤናማ ነው ብለን እናስባለን። በተለይ ለዳይጀስቲቭ ሲስተም ይጠቅማል። ስለዚህ ከምግብ በኋላ ፍራፍሬን በአመጋገብ ላይ ማከል እጅግ በጣም ጠቃሚ እንደሆነ ታስባላችሁ። ነገር ግን ያ በተቃራኒ ነው። ትኩስ ፍራፍሬዎች እንግዲህ ከሁሉም ምግቦች በጣም ጤናማ ናቸው። ነገር ግን ከምግብ በኋላ ሲመገቡ ከተበላው ምግብ ጋር ይደባለቃሉ፣ እናም መምጠጥን ይገድባሉ ማለት ነው። ይህ እንግዲህ የምግብ መፈጨት ችግርን ሊያስከትልና እንዲሁም የሚበሉትን ምግብ የአመጋገብ ዋጋ ሊለውጥ ይችላል ማለት ነው። ከምግብ በኋላ ፍራፍሬዎችን መብላት እጅግ በጣም ለጤናችን በጣም የከፋ ስለሆነ እሱን ማስወገድ ያስፈልጋል ማለት ነው። ነገሩ ቶሎ በጤናችን ላይ ችግር ስለማያመጣ ጤናማ ሊመስለን ይችላል። ነገር ግን ከጊዜ ሂደት በኋላ የአፈጫጨት ብዙ ሰው እንግዲህ በኢትዮጵያ ውስጥ የጨጓራ ህመምተኛ ይሆናል። ይህ የሚሆንበት ምክንያት ምንድን ነው? ከአመጋገብ በኋላ ማድረግ ያለበትን ነገር ባለማወቅ ነው ማለት ነው። ስለዚህ አንደኛውና ወሳኙ ነገር ምንድን ነው? ከምግብ በኋላ ፍራፍሬዎችን መመገብ ማቆም ያስፈልጋል ማለት ነው። ሁለተኛ እንግዲህ ሲጃራ ማጨስን ማስወገድ ነው። እንግዲህ ሲጃራ ማጨስ በመደበኛውም ለጤናችን ጎጂ እንደሆነ የሚታወቅ ነው። ይህ እንግዲህ በሰውነቱ ላይ ጉዳት ሊያደርሱ ከሚችሉ በጣም መጥፎ ነገሮች አንዱ ነው። ማጨስ እንግዲህ በጤና ላይ ጎጂ ነው። ማጨስ በመደበኛ ሁኔታም ለሰውነታችን ምን ያህል ጎጂ እንደሆነ እናውቃለን። ነገር ግን ከምግብ በኋላ ወዲያውኑ ማጨስ ደግሞ 10 እጥፍ የከፋ ነው ማለት ነው። ሲጃራ እንግዲህ ካርሲኖጅንን በውስጡ የያዘ ሲሆን ይህም አንጀት ሲንድረም እንዲባባስ አልፎ ተርፎም ወደ አልሰርቲቭ ኮላይትስ ሊመራ ይችላል ማለት ነው። ስለዚህ ይህንን ልምድ እንግዲህ ወዲያውኑ ከምግብ በኋላ ማስወገድ ያስፈልጋል ማለት ነው። ሶስተኛ እንቅልፍ ከመተኛት እንግዲህ መቆጠብ ነው። ከምግብ በኋላ እንግዲህ መተኛትን ከወደዱ ይህ ጎጂ ልማድ ነው። በመሰረቱም ምግብ ከተመገቡ በኋላ በምትተኙበት ጊዜ እንግዲህ በጨጓራ የሚመረቱ የምግብ መፍጫ ጭማቂዎች ተነስተው ቃርን ያስከትላሉ ማለት ነው። አጠቃላይ የምግብ መፍጫ ሂደቱ ይጎዳል። ስለዚህ ከተመገቡ በኋላ እንግዲህ ወዲያውኑ እንቅልፍ መተኛትን ማስወገድ ያስፈልጋል ማለት ነው። ማንኛውንም እንቅስቃሴ እንግዲህ አንድን ምግብ ከተመገብን በኋላ በምን ያክል ጊዜ ውስጥ ማድረግ አለብን? ቢያንስ ከአንድ ሰዓት በኋላ እነዚህን ነገሮች ማድረግ ይጠበቅብናል ማለት ነው። ወዲያውኑ ማድረግ ለጤናችን እጅግ በጣም የከፋ ነው ማለት ነው። አራተኛው ምንድን ነው? ገላውን መታጠብ ማስወገድ ያስፈልጋል። ከምግብ በኋላ እንግዲህ ገላውን መታጠብ አያስፈልግም። ከምግብ በኋላ ገላውን በሚታጠቡበት ጊዜ ደሞ ወደ ቆዳ በፍጥነት በመሄድ የሰውነትን የሙቀት መጠን ይቆጣጠራል። ይህም እንግዲህ የምግብ መፈጨት ብዙ ኃይል ስለሚያስፈልገው የምግብ መፈጨት ችግርን ያስከትላል ማለት ነው። ከምግብ በኋላ እንግዲህ ገላውን መታጠብ መጥፎ ሀሳብ ነው፣ መወገድ አለበት ማለት ነው። አምስተኛው
የአካል ብቃት እንቅስቃሴ ማስወገድ ነው። ከምግብ በኋላ እንግዲህ ወዲያውኑ የአካል ብቃት እንቅስቃሴ ማድረግ የምግብ መፈጨት ሂደትን ሊረብሽ ይችላል። አልፎ ተርፎም እንግዲህ ማስታወክ፣ የሆድ ቁርጠትና የላላ እንቅስቃሴዎች ሊሰማዎት ያደርጋል ማለት ነው። ስለዚህ ይህንን ማስወገድ ያስፈልጋል ማለት ነው። ቢያንስ ምግብ ከተመገብን ከአንድ ሰዓት በኋላ የአካል ብቃት እንቅስቃሴ ብናደርግ መደበኛ ወይም ደግሞ ጤናማ ነው ማለት ነው። ወዲያውኑ ማድረግ ግን ጤናችን ላይ ከፍተኛ ጉዳት ያደርሳል ማለት ነው። ስድስተኛ፣ ሻይና ቡና መጠጣት መቆጠብ ያስፈልጋል። እንግዲህ ብዙዎቻችን በተለይ ምግብ ከበላን በኋላ ወዲያውኑ ትኩስ ነገር እንፈልጋለን፣ ቡና እንጠጣለን፣ ሻይ እንጠጣለን። ይህ ግን ጤናማ ወይም ደግሞ መደበኛ አይደለም ማለት ነው። ወዲያውኑ ምግብ ከበላን በኋላ እንግዲህ ቡናና ሻይን መጠጣት እጅግ በጣም ለጤናችን ጎጂ ነው ማለት ነው። ብዙዎቻችን እንግዲህ ከምግብ በኋላ ወዲያውኑ ቡና ወይም ደግሞ ሻይ እንጠጣለን፣ ዞሮ ዞሮ ለጤናችን ጎጂ ነው ማለት ነው። እነዚህ መጠጦች እንግዲህ የብረት መሳብን የሚገድቡ የአንዳንድ የፔኖሊክ ውህዶች በውስጣቸው ይገኛሉ። ስለዚህ ምግብ ከተመገቡ በኋላ ከአንድ ሰዓት በኋላ መጠጣት ይኖርባችኋል ማለት ነው። ሰባተኛው፣ ቀበቷችሁን እንግዲህ ከማጥበቅ መቆጠብ ያስፈልጋል። ምግብ ከተመገብን በኋላ እንግዲህ በሆድ አካባቢ ግፊት ሲያደርጉ ወይም ደግሞ ሲቀንሱ የምግብ መፈጨትና የጨጓራ ሂደትን ስለሚረብሹ ለተለያዩ የጤና ችግሮች ይዳርጋችኋል ማለት ነው። ስለዚህ ከምግብ በኋላ ቀበቶን ከማጥበቅ መቆጠብ ያስፈልጋል ማለት ነው። ብዙም ለቀቅ ማድረግ አያስፈልግም። ብዙም ደግሞ ጠበቅ ማድረግ በውስጣችን ያለውን የጨጓራ ሂደት ያጨናንቀዋል። ያ እንግዲህ በምግብ መፈጨት ላይ ችግር ሊያስከትል ይችላል ማለት ነው። ስለዚህ ከተመገብን በኋላ ቀበቷችንን መደበኛ በሆነ መልኩ ማሰር ይጠበቅብናል ማለት ነው። ስምንተኛውና የመጨረሻው ምንድን ነው? ውሃ ከመጠጣት መቆጠብ ነው። እጅግ በጣም የሚገርም ነው። ይሄ ደግሞ በርካቶቻችን እንደውም ምግብ ወላ እየበላን ውሃ እንደማወራረጃ እንጠቀማለን። ከምግብ በኋላም ውሃን በደንብ እንጠጣለን። ነገር ግን ይህ ጤናማ ወይም ደግሞ መደበኛ አይደለም ማለት ነው። ምግብ ከተመገባችሁ በኋላም ምግብ እየበላችሁም ውሃ መጠጣት ለጤናችሁ ጎጂ ነው ማለት ነው። ውሃ እንግዲህ የሚፈቀደው ምናልባት ምግብ እየበላችሁ የማነቅ ስሜት ካለ እንደማወራረጃ ሊሆን ይችላል እንጂ ነገር ግን በመደበኛ ሁኔታ ምግብ በሚወርድበት ሰዓት ምግብ ከተመገባችሁ በኋላም እየተመገባችሁም ውሃ መጠጣት ጤናማ አይደለም ማለት ነው። ከምግብ በኋላ ወዲያውኑ ውሃ ሲጠጡ በሆድ ውስጥ ኢንዛይሞችንና የጭማቂዎችን ፈሳሽ ይቀንሳል ማለት ነው። አሲድነትና እብጠትም ሊያስከትል ይችላል። ይህም እንግዲህ የምግብ መፈጨትን አስቸጋሪ ያደርገዋል ማለት ነው። ውሃ መጠጣት ከፈለጉ እንግዲህ ከምግብ በፊት ቢያንስ ከግማሽ ሰዓት ወይም ደግሞ ከ30 ደቂቃ በፊት ምግብ ከመመገባችሁ በፊት ከ30 ደቂቃ በፊት መጠጣት፣ እንዲሁም ደግሞ ከምግብ በኋላ ለመጠጣት ከአንድ ሰዓት በኋላ ብትጠጡ ተመራጭነት አለው ማለት ነው። በእነዚህ ሂደት ውስጥ መጠጣት እጅግ በጣም ተመራጭነት አለው። ነገር ግን ከምግብ በኋላ እና ወዲያውኑ እንዲሁም ደግሞ እየተመገባችሁ ውሃ መጠጣት ለጤናችሁ እጅግ በጣም ጎጂ ነው ማለት ነው። አስቀድማችሁ ከ30 ደቂቃ በፊት ከበላችሁ በኋላ ደግሞ ከአንድ ሰዓት በኋላ ውሃን በተገቢው ብትጠጡ እጅግ በጣም ተመራጭነት ይኖረዋል ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ እነዚህ እንግዲህ ከምግብ በኋላ ማድረግ የሌሉብን 8 ወሳኝ ነገሮች ናቸው። ለጤናችን ከብዙ ጊዜያት በኋላ የጤናችንን ሁኔታ እንዴት ምን ማድረግ እንዳለብን፣ እንዴት ከደም ከብለድ ታይፓችን ጋር ምን መመገብ አለብን፣ ከዛ በኋላ ደግሞ ከምግብ በኋላ ደግሞ ምን ማድረግ አለብን የሚሉ ወሳኝ ነገሮችን ባለማወቅ እንግዲህ ብዙ ሰዎች እንግዲህ ጤናቸው እጅግ በጣም አደጋ ላይ ይወድቃል ማለት ነው። ይህ እንግዲህ ለውጡ እንግዲህ ከብዙ ጊዜ በኋላ ነው ጤናችን ላይ የከፋ ሁኔታ እያስከተለ የሚመጣው ማለት ነው። ስለዚህ እነዚህን በማድረግ ጤናማ ህይወትን ብቻ ያለምንም በሽታ መምራት ይቻላል ማለት ነው። እንግዲህ የዛሬው የጤና መረጃ ይህን ይመስል ነበር። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። እንግዲህ ማንኛውንም የጤና መረጃ ማማከር ከፈለጋችሁ ከታች ስልክ ቁጥር አለ። በቴሌግራም ላይ ያለውን ሁኔታ መደበኛ ክፍያ በመክፈል ማማከር የምትችሉ ይሆናል ማለት ነው። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁም ሰብስክራይብ ማድረግ ከዛ በኋላ ደግሞ ጠቃሚ የጤና መረጃን የማደርሳችሁ ይሆናል ማለት ነው። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም በቸር ያቆየ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።